ከዛሬ ጀምሮ ተግባራዊ የሚሆነው የነዳጅ ችርቻሮ ዋጋ የጭማሪ ማሻሻያ በወሩ መጨረሻ እስከ 6 ቢሊዮን ብር በመንግስት የሚሸፈን ኪሳራ ይኖረዋል ተባለ። የነዳጅ ችርቻሮ ዋጋ ጭማሪ በዓለም ላይ ካለው ዋጋ 25% ብቻ የተጨመረ ነውም ተብሏል። የንግድና ቀጠናዊ ትስስር ሚኒስቴርና የነዳጅና ኢነርጂ ባለስልጣን በሰጡት መግለጫ ከዓለም አቀፍ ዋጋ አሁን 75% ጭማሪ በመንግስት የሚሸፈን ነው ተብሏል። መግለጫውን የተከታተለው ባልደረባችን ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ አግኝተነዋል። ይስማው እንደምን ዋልህ? እስቲ በመግለጫው የተነሱትን ነጥቦች ብታደርሰን። አመሰግናለሁ ምስክር። እንግዲህ መግቢያ ላይ ቀደም ብለህ ለማንሳት እንደሞከርከው ከትላንት ምሽት ላይ የወጣው መግለጫ እንግዲህ የንግድና ቀጠናዊ ትስስር መግለጫ እናስታውሳለን። በነዳጅ ዋጋ ላይ የተጨመረውን ማሻሻያ ማለት ነው። እንግዲህ በዚህ ላይ ነው ዛሬ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን በጋራ ሆኖ ማብራሪያ የሰጡት በዚህ በጭማሪው ላይ ማለት ነው። እንግዲህ እንደምናስታውሰው ባለፉት 8 ወራት በነዳጅ ዋጋው ላይ የተደረገ ማሻሻያ የለም፣ ባለበት ነው ሲቀጥል እንዲቆይ የተደረገው። ይህ ሲደረግ ግን መንግስት ኪሳራ እያጋጠመው አይደለም ማለት አይቻልም የሚል ሀሳብ ነው የተነሳው። ነገር ግን አሁን ላይ የዓለም አቀፉ የነዳጅ ዋጋ በየጊዜው ከመጨመሩ ጋር ተያይዞ መንግስት ኪሳራዎችን የሚሸፍንበት መጠንም በየወሩ በከፍተኛ ሁኔታ እየጨመረ ያለበት ሁኔታ እንዳለ ነው ሲነሳ የነበረው። ከዚህ ጋር ተያይዞና ሌሎቹም ሀገራዊ ወቅታዊ ጉዳዮችን መሰረት በማድረግ እንዲሁም ደግሞ በሌሎቹ በጎረቤት ሀገራት ላይ ያለው የዋጋ የነዳጅ ዋጋ ከፍተኛ ከመሆኑ ጋር ተያይዞ በሀገር ውስጥ ያሉት ነዳጆች በኮንትሮባንድ ወደ ጎረቤት ሀገራት የሚሄዱበት እድል ሰፊ እየሆነ በመምጣቱ ነው እንግዲህ እነዚህ ማብራሪያዎችና ወይም ጭማሪው ወይም ክለሰው ያስፈለገው ተብሏል። እንግዲህ ከዚህ ጋር በተያያዘ እንግዲህ ነጭ ናፍጣ 28 ብር ከ94 ሳንቲም እንዲሸጥ ተወስኗል፣ ከዛሬ ጀምሮ ማለት ነው። ቤንዚል 31 ብር ከ74 ሳንቲም የሚሸጥ ይሆናል። ነጭ ጋዝ 28 ብር ከ94 ሳንቲም፣ ቀላል ጥቁር ናፍጣ 23 ብር ከ73 ሳንቲም፣ እንዲሁም ከባድ ጥቁር ናፍጣ 23 ብር ከ29 ሳንቲም እና የአውሮፕላን ነዳጅ ደግሞ 58 ብር ከ77 ሳንቲም። በነገራችን ላይ የአውሮፕላን ነዳጅ ጭማሬ የለውም በአሁኑ ማለት ነው፣ ባለበት ነው የሚቀጥለው ማለት ነው። እንግዲህ ዓለም አቀፉ የነዳጅ ዋጋ ስንመለከት በየቀኑ እየጨመረ ያለበት ሁኔታ ነው ሲነሳ የነበረው። ባለፈው ዓመት አንድ በርሚል ነዳጅ ይሸጥበት ከነበረው አሁን ላይ በእጥፍ የጨመረበት ሁኔታ እንዳለ ነው ሲነሳ የነበረው። ይህም ሆኖ እንግዲህ ኢትዮጵያ አሁን ላይ ያደረገችው የነዳጅ ዋጋ ማሻሻያ ጭማሬ ከዓለም አቀፉ የነዳጅ ዋጋ ጭማሬ ጋር ሲነጻጸር አሁንም ዝቅተኛ እንደሆነና መንግስት በየወሩ ጉድለቶችን የሚሞላበት እንደሆነ ነው ሲነሳ የነበረው። ይህም እንግዲህ 25% የሚሆነው የዓለም አቀፉ ጭማሬ ላይ ሲነጻጸር 25% የሚሆነው ብቻ ነው ኢትዮጵያ የጨመረች ማለት ነው። አሁንም 75% የሚሆነውን ጭማሪ ወይም ጉድለቱን መንግስት ይሸፍናል ማለት ነው። እንግዲህ ይህ በገንዘብ ሲሰላ በየወሩ መንግስት ከ6 ቢሊዮን ብር ያላነሰ ጉድለት የሚሞላ ይሆናል ማለት ነው። እስካሁን በነበረው ሂደት እንግዲህ ጉድለቶችን ሲሞላ ባለፉት 5 ወራት ከፍተኛ የሆነ ጭማሪ እያሳየ መምጣቱ ነው ሲነሳ የነበረው። መንግስት በነዚህ በነዳጅ ዋጋ ጉድለት ላይ በመቶ ሚሊዮኖች የሚቆጠር ገንዘብ ሲከፍል መቆየቱ ሲነሳ ነበረ። አሁን ላይ ግን ከ5 ወር በተለይም ከሐምሌ ወር ወደዚህ በቢሊዮን የሚቆጠር ገንዘብ በየወሩ ጉድለቱን ሲሞላ እንደነበረ ተነስቷል። ለአብነትም ባለፈው ወር ብቻ ከ8 ቢሊዮን ብር በላይ በወሩ መጨረሻ ላይ ጉድለቱን የሞላበት ሁኔታ ነው ሲነሳ የነበረው። ይህ እንግዲህ ከፍተኛ ወጪ ከመሆኑ ጋር ተያይዞ መንግስትም ሊቋቋሙ ባለመቻሉ የተወሰነው ፐርሰንት ተጠቃሚዎች እንዲከፍሉ የማድረግ ስራ ነው የሚል ሀሳብ ነው ሲነሳ የነበረው። እንግዲህ በአጠቃላይ በጎረቤት ሀገራት ስናስተውልም የነዳጅ ዋጋ በከፍተኛ ሁኔታ የሚሸጥበት ነገር ያለው፣ ይህ ማለት ኢትዮጵያ ውስጥ በዝቅተኛ ዋጋ የሚሸጠው አዋጭ ሆኖ ሳይሆን ክፍተቱን መንግስት እየሸፈነ እንደሆነ ነው ሲነሳ የነበረው። ለአብነትም በጅቡቲ ነው እንግዲህ ግብይት የሚከናወነው። ግብይቱ ሲከናወን 1 ሊትር ነዳጅ 44 ብር ነው የሚገዛው። ነገር ግን ኢትዮጵያ ውስጥ መጥቶ ሲሸጥ እስከ 25 ብር ድረስ የነበረበት እናስታውሳለን፣ እስከ ትላንት ምሽት ድረስ ማለት ነው። እንግዲህ ይሄ ከፍተኛ የሆነ ጉድለት ምናልባትም ከ100% በላይ የሆነ ጭማሪ በጎረቤት ሀገራት ላይ ያለበት ሁኔታ ነው ሲነሳ የነበረው። ጅቡቲ ላይ 1 ሊትር ነዳጅ 60 ብር የሚሸጥበት ሁኔታ አለ። ይህ ደግሞ በኢትዮጵያ ከሚሸጠው ነዳጅ ጋር ሲነጻጸር ከፍተኛ ስለሆነ አገር ውስጥ ያለው ነዳጅ በኮንትሮባንድ ወደ እነዚህ ጎረቤት ሀገራት የሚሄድበት እድል ሰፊ ነው የሚል ሀሳብ ነው ሲነሳ የነበረው። ከዚህና ሌሎቹ ዓለም አቀፍ የነዳጅ ዋጋ ጋር ተያይዞ ጭማሪ ከማሳየቱ ጋር ተያይዞ ነው እንግዲህ ይህ ማሻሻያ የተደረገው። እንግዲህ በዓመት ኢትዮጵያ በነዳጅ ድጎማ ወይም በነዳጅ ጉድለቱን በመሙላት ረገድ እስከ 82.2 ቢሊዮን ብር ድረስ የምትከፍል ይሆናል የተባለው። ይህ ማለት እንግዲህ በዓመታዊ በጀቱን 1/5 የሚሆነው እንደማለት ነው። እንግዲህ ይሄ ደግሞ ለሀገሪቱ ከፍተኛ የሆነ ሸክም ስለሆነ
ይህ በተወሰነ መጠን ቢሆን በሂደትም ቢሆን እየተሻሻለ የሚሄድበት ሁኔታ ለመፍጠር ነው እንግዲህ ማሻሻያ የተከናወነው። የነዳጅ ዋጋ ጭማሪው በየወሩ ነው እንግዲህ ማሻሻያዎች ወይም ክለሳዎች የሚደረጉት። ነገር ግን ላለፉት 8 ወራት ምንም አይነት ማሻሻያ ሳይደረግ መሄዱ ደግሞ ከፍተኛ የሆነ ወጪ በመንግስት በኩል እንዲሸፈን ሲያደርገው ቆይቷል። ምናልባት እንግዲህ ይህ ዛሬ የተደረገው ወይም ከዛሬ ጀምሮ ተግባራዊ የሚሆነው ጭማሪም ለቀጣይ አንድ ወር የሚቆይ ነው የሚሆነው። ከዚያ በኋላም እንደ ሁኔታው እየታየ ጭማሪው በሂደት የሚከናወን ይሆናል ማለት ነው። እንግዲህ ከጎረቤት ሀገራት የግብይትና ከዓለም አቀፉ የነዳጅ ዋጋ ግብይት ጋር ሲነጻጸር አሁንም ቢሆን ዝቅተኛ የሆነ እንደሆነ ነው ሲነሳ የነበረው። ኢትዮጵያ እንግዲህ ነዳጅ ወደ ሀገር ውስጥ ስታስገባ ቀረጥ ወይም ከታክስ የምታገኘውን 60 ቢሊዮን ብር በዓመት ታጣለች። ይህም ተደርጎ ነው እንግዲህ በየወሩ ደግሞ ወደ 6 ቢሊዮን ብር የሚደርስ ነዳጅ ጉድለቱን የምትሸፍን ማለት ነው። እንግዲህ ይሄ ከዛሬ ጀምሮ ተግባራዊ በሚሆነው የተወሰነ ክፍተቱን የሚሞላ ቢሆንም አሁንም ግን እስከ 6 ቢሊዮን ብር የሚደርስ ክፍተት በየወሩ በመንግስት በኩል የሚሸፍን እንደሆነ ሲነሳ የነበረው። እንግዲህ ይህ ሂደት ለህዝቡን ለጉዳት አይዳርግም ወይ የሚለው ሀሳቦች ተነስተው ነበረ። የህዝቡን ችግርስ ግንዛቤ ውስጥ ያስገባ ነው ወይ የሚለውም ተነስቶ ነበር። እንግዲህ ይህ ባለበት ሁኔታ አሁንም ቀደም ብዬ ለማንሳት እንደሞከርኩት ዓለም አቀፉ የነዳጅ ዋጋ በየጊዜው ከሚጨምርበት አንጻር ሲታይ 25 በመቶ ብቻ ነው ጭማሪ የተደረገው። ይህ እንግዲህ ደግሞ ህጋዊ ባልሆነ መንገድ እንቅስቃሴ እንዳይኖረው ወይም ደግሞ ማህበረሰቡን የሚጎዳ እንቅስቃሴ እንዳይኖረው ለማድረግ የተቋቋመ የክትትል ኮሚቴ ይኖራል ነው የተባለው። እንግዲህ ህጋዊና አስተዳደራዊ እርምጃ እንደሚወሰድም ነው በዚህ ሂደት ውስጥ ህጋዊ ያልሆነ እንቅስቃሴ ላይ የሚሳተፉት ላይ የሚል ሀሳብ ነው ሲነሳ የነበረው። በአጠቃላይ በዚህ ማሻሻያ ላይ የተነሱ ሀሳቦች እነዚህን ይመስላሉ። ምስክር